በዚህ ሰዓታችን የሶሻል ሚዲያ ወይም ማህበራዊ መገናኛ ብዙሃን ተጠቃሚዎች የተካፈሏቸውን የተጋሯቸውን ጉዳዮችን እንመለከታለን። ሳይድ አለሙ መረጃዎችን አዘጋጅቶ ይጠብቀናል። ተነስተልን እንደምንጠራች ጉዳዮቻችን አለ። እሺ ትናንት ሰበር ከነበረው መረጃ ነው የምንጀምረው። ያው እንግዲህ እንደሚታወቀው መቀሌ ከተማ በመከላከያ ቁጥጥር ስር ካለች በኋላ መንግስት በተለይም በፌደራል ፖሊስ ማሰጃ ወጥቶባቸው በቁጥጥር ስር ለመዋል ጥረት እየተደረገ ያለውን አካላት በተለይ ጁንታውድን ለማወደግ ለማቀርብ እየተደረገ ያለ ጥረት እንዳለ መገለጹ የሚታወስ ነው። ያን ተከትሎ እንግዲህ የመጀመሪያው ተፈላጊ ወይዘሮ ኬሪያ ኢብራሂም በቁጥጥር ስር ተናንት ብለዋል። እጃቸው ለመንግስት መስጠታቸውን ተከትሎ የተለያዩ በመገናኛ በማህበራዊ ትስስር ገጾች የተለያዩ ሐሳቦች ተነስተዋል። እንግዲህ እንደሚታወቀው አብዛኞቹ በህዋት ስር ያሉት ማለት ነው በትጥቅት ግልም ረጅም ጊዜ ያሳለፉ ነበሩና አሁን እሳቸው ዘጌት ብለው ህዋትን የተቀላቀሉ ነበሩ። ቀድመው እጃቸውን ሰጡ። ይሄ መልካምነት አሪያ ያለው ነው። ሌሎች ህዝቦችን ወደ ልቀት ከመዳረግ አሁንም ቢሆን ለመንግስት እጅ መስጠት አማራጭ የሌለው መሆኑን የማህበራዊ ትስስር ገጾች ላይ ሐሳባቸውን አንጸባርቀዋል። እንግዲህ በሰላም እንግዲህ እንደሚታወቀው ማህበራዊ በተለይም እንደ ህፃናትና ሌሎች ሰላማዊ ሰዎችን እንደምታፈነው የተወሰዱ የመከላከያ ሰራዊት አባላትን ጭምር ማለት ነው በእንደጋሽ አድርጎ የሚፈልገው ቡድን በዙሪያው አሰባስቦ እርምጃ ለመውሰድም ጥንቃቄ ተሞላበት አካባቢ የተከተለ እንዳለ የመከላከያ ሰራዊት መግለጹ የሚታወስ ነው። ከዚህ አንጻር እንግዲህ ወይዘሮ ኪሪያ የወሰዱት እርምጃ ሌሎችም ሊከተሉት የሚገባና በሌሎች ላይ አሉታዊ ተጽዕኖ ሊያመጣ በማይችል መልኩ ቢሆን መልካም ነው የሚል ሐሳባቸውን ገልጸዋል። መንግስትም የህግ ተከት በህግ የሚፈለጉ አካላትን ወደ ህግ ማቅረቡን ሂደት በአፋጣኝ ሊያደል ወደ ህግ ማቅረቡን ኡን ሊያደርግ ይገባል የሚል ሐሳቦች ተሰንዝረዋል። እንግዲህ ከዚህ ጋር በተያያዘ ምናልባትም እንደሚታወቀው መከላከያ ሰራዊት በቁጥጥር ስር በኋላቸው የትግራይ የተለያዩ አካባቢዎች ጊዜያዊ አስተዳደር እየተመሰረተ ነው። ከዚህ ጋር በተያያዘ በትናንትናው ዕለት ሽሬ ከተማ ላይ እንግዲህ ማለት ነው ጊዜያዊ አስተዳደር መመስረቱ ይፋ ሆኗል። ከዚሁ ጋር በተያያዘ ያው ከንቲባ ምክትል ከንቲባ ተመርጠዋል። በከተማዋ ላይ ከዚህ በፊት በዝምድናና አድሏዊ ይመስል የነበረውን አሰራር ካንዲና ለመጨረሻው ጊዜ ህዝባዊና አሳታፊ በሆነ መልኩ ለመተካትም ጥረት እንደሚደረግ በስብሰባው ላይ ወይም በመድረኩ ላይ የተገኙ ተመራጮች ይፋ አድርገዋል። እንግዲህ የጊዜው አስተዳደሯና ስራ አስፈጻሚ ዶክተር ሙሉ ነጋም በነጻ በወጡ ወይም በቁጥጥር ስር በዋሉ አካባቢዎች እየተንቀሳቀሱ ህብረተሰቡን እያወያዩ ህብረተሰቡና የተለያዩ በትግራይ የሚንቀሳቀሱ የፖለቲካ ፓርቲዎች በተሳተፉበት መልኩ ጊዜያዊ አስተዳደሮች እየተመሰረቱ መሆኑ የሚበረታታ ነው። ከዚህ ባሻገር ግን የሰብአዊ አቅርቦቱን በተጠናከረ መልኩ መቀላጠፍ እንዳለበት ማህበራዊ ትስስር ገጾች ላይ ሐሳባቸውን ያነሱ ዜጎች ተስተውሏል ማለት ነው። ወደ ሁለተኛው መረጃችን ስናልፍ ለመከላከያ ሰራዊቱ እንግዲህ ህብረተሰቡ በተለያየ መልኩ አለይተነቱን አጋርነቱን ህግ የማስከበር ሂደቱን ሲደግፍ ቆይቷል። በአይነት ከሰንጋ ጀምሮ እስከ ገንዘብ ድረስ ማለት ነው። በምስራቅ ወለጋ በትናንትናው ዕለት ግን የተደመጠው እንደዚሁ በአይነቱ ልብን የሚነካ ነው። አንዲት እናት ለመከላከያ ሰራዊቱ ያቀረቡት ስጦታ በርካቶች በተለይ ማህበራዊ ሚዲያ ላይ እኛም ማህበራዊ ትስስር ገጻችን ላይ ጭነነው ነበር የበርካቶችን ቀልብ የሳበ ነበረ። የዶሮ ሰንጋ ነበር ያቀረቡት እና ይሄ እናቶች ያላቸውን ከማድረግ ነው። እንግዲህ በዚሁ በምስራቅ ወለጋ ሊቃ ዱለቻ በተሰኘው ወረዳ ላይ አሁን ምስሉ ላይ የምንመለከታቸው እናት 23 ወረዳው በነገራችን ላይ 23 ሰንጋ አቅርቦ ነበር። እሳቸው እንግዲህ ይህን የዶሮ ሰንጋ 24ኛ አድርገው ህግ የማስከበር ስራ ላይ ለተሰማራው መከላከያ ሰራዊት አባላት አለኝታነታቸውን መግለጻቸውን ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። እንግዲህ ይሄ የሚያሳየው ዶሮ ትንሽ መሆኑ አይደለም። ሐሳብ በሞራልና የሚደረገው ለመከላከያ ሰራዊት የሚደረገው ድጋፍ ወይም አክብሮት መገለጫ መሆኑን የሚያሳይ ነው በሚል በርካቶች የዚችን እናት ድርጊትና ሐሳብ እንደዙ እየተቀባበሉት የነበረ ሐሳብ ስለነበረ ነው። ወደ ሶስተኛው ጉዳያችን ስናልፍ ህንድ ነው የሚወስደን። እንግዲህ ህንድ
በቱሪስት መስህብ በመትታወቅ ከተማናት ምንድነው ያደረገችው በአንድ ግዛቷ ላይ በተለይም ጥቅጥቅ ደንና አቋርጦ የሚያልፍ መንገዶች ላይ የተሳቢ እንስሳት ከመኪና አደጋ ለመከላከል ተሸጋጋሪ ድልድይ ማለት ነው በቀርካይት በዛፎች ላይ መሰራቱ ተገልጿል። ይሄ እንግዲህ በርካታ ቱሪስቶች ራሱ ይሄን ድልድይ ለመጎብኘት ወደዛው ያቀኑ ነው። ያካባቢ ጥበቃ እና ለተፈጥሮ ላፈራቻቸው እጽዋትን ባሻገር ለእንስሳት ራሱ ለዱር እንስሳት ለተሳቢ እንስሳቶች የተደረገው ጥንቃቄ እሰየው የሚያስብል ነው በሚል ነው ሐሳቡን እንደዛ ዓለም አቀፍ መገናኛ ብዙሃን ቢቢሲን ጨምሮ ሽፋን የሰጡት። ከዚህ በፊት እንግዲህ መንገዱን ለማቋረጥ በሚደረግ ጥረት በርካታ እንስሳት ይሞቱ ነበር። አሁን ግን በቀላሉ በዚህ ድልድይ ላይ በቀላሉ ለማቋረጥ ያስችላል። ይሄ እንግዲህ ህንድ የቱሪዝም ሀብቷን ከመጠበቅም ባሻገር ራሱ የኛው ድርጊቱ የመገናኛ ትኩረትን እስከ መሳብ ይደረሰ ቱሪዝሙን ለማበረታታት ምን ያህል ድረስ ርቀት እየተሄደ ያለው ነገር ነው። ወደኛ ሀገር ስንመጣ ለምሳሌ አሁን በፓርኮች ዙሪያ እንደውም ልቅ ግጦሽ የሚባላል አደን አለ አላስፈላጊ አደንና እንደዚህ አይነት ነገሮች የብርቅዬ የዱር እንስሳቶችን ጭምር ያሸሸ ቁጥራቸውንም እንዲመነምር በማድረግ ረገድ የሚጫወተው ሚና ቀላል አይደለምና እንዲህ አይነት አካባቢዎች ደግሞ አሁን ያየነው ለዱር እንስሳት እና ጸዋትም ጭምር የሚደረገውን ክብካቤ የቱሪዝም ሀብቱም እንደዙም አንዴ የጠፋ ሀብትም ስለማይገኝም ጭምር ከወዲሁ ጥንቃቄ ማድረግም እንዳለ መኖሩ አስፈላጊ መሆኑን የሚያሳይ ነው ማለት ነው። እንግዲህ ሌላኛው ምናልባትም ለየት የሚያወደ ያለ መረጃ ነው የምናልፈው። ምናልባትም በምስል ስናየው በቆሎ ሊመስልን ይችላል ወይም ሌላ ጫማ ሊመስልን ይችላል ወይም ሌላም ነገር ሊመስልን ይችላል። በአንድ የምግብ ኦሎምፒክ ውድድር ላይ ጀርመን በተካሄደ እንግዲህ አንድ ቱርካዊ ሼፍ ይዞት የቀረበው ስራ በርካቶችን ያስደነቀ ነው። ኬክ ነው ግን በተለያየ አኳኋን ነው እንግዲህ ያ አሁን እንደያው ቦት ጫማ ነው በቀላሉ ግን ውስጡ የስነ ጥበብን ኪነ ጥበብን እንዴት አድርጎ አብሮ አርት በሆነ ሳቢ በሆነ መልኩ ያቀረበበት መንገድ ነው። እንግዲህ ካሮት ምንም መለየት አንችልም ካሮቱ ግን ሲቆረጥ ኬክ ነው በቀላሉና ሰዎች የሚመገቡት ምግብ እንዲህ ተፈጥሯዊ ይዘት ባላቸው መልኩ ማድረግ ከቻሉ የምግብ ፍላጎታቸውን ብቻ ሳይሆን እንደ አንድ እንደ መዝናኛም እንደ ጥበብም ጭምር ያገለግላልና ይሄ በጀርመን በተካሄደው የምግብ ኦሎምፒክ አውደር ላይ የበርካቶች ቀልብ የሳበ ጉዳይ ስለነበረ ነው። አሁንም እናየው አፕል ነው ለምሳሌ በቀል ግን የኬክን እንዴት አድርጎ ሶፍት ነው ተጠቅላይ ሶፍት ነው የሚመስልንም እንደዛ ነው። ነገር ግን ሲቆረስ ብቻ ነው የሚያሳየው ኬክነቱን እንጂ በቀላሉ መለየት አይቻልም። ያሁን የሳ ዋይፍስ ነው በቀላሉ ግን ከአካባቢያችን ያሉ ነገሮችን ቁሶችን አመሳስሎ መስራት ጥበብን ስናክልበት አንድ የምግብ ፍላጎትን በቀላሉ ሳቢ በሆነ መልኩ ያያየነው አይናችንም እየጠገበ እንድንመገበው ያደርጋል በሚል ነው። አሁን የወቅቱ መከላከያ ሳኒታይዘር ቃ ነው አሁን ተጠብቆታል እና በዚህ መልኩ ይሄም ምናየው ራሱ አሁን ጫማ ነው በቀላሉ ከርቀት ላይየው ሰው ጫማነቱን እንጂ በጣም ተለፍቶበት የተለያዩ ነገሮችን የተለያዩ ነገሮችን አካባቢ ላይ የሚስተዋሉ ነገሮችን ግን ክለጥባባይ ነው መልኩ ምግቦችን በዚህ መልኩ ማዘጋጀት ይችላል የሚለው ነው። ይሄ የበርካታ እንደዚሁ መገናኛ ማህበራዊ ትስስር ገጾችን የሳበ ጉዳይ ነው። በርካቶችም ተመልክተውታል ተጋርተውታል ሐሳባቸውን አንጸባርቀውበታል። የመጨረሻው ጉዳያችን ምናልባትም ስፖርታዊ ውድድር ቢመስልም ግን በአለም ድንቃድንቅ መዝገብ ላይ የተመዘገበ ነው። እስኪ ትንሽ እናየውና ትርኢቱን እንመለሳለን። Ha ha ha.
እሺ እንግዲህ ተንሳቀፍ ምስሉ ላይ እንዳየነው ጀምስ ቶምሰን ይሰኛል አሜሪካዊ ነው ወደ መድረክ ሲወጣ እንግዲህ ሶስቱንም ሴቶች ሲሸከም ክብደትን የማንሳት የሚመስል ነበር የሚመስለው ነገር ግን 185 ኪሎ ግራም አላቸው ሶስቱም ክብደታቸው ሲደመር ይሄንን ይዞ እንግዲህ 10 ጊዜ የገመድ ዝላይ አድርጓልና 185 ለ200 ኪሎ ለ2 ኩንታል ትንሽ ነው የሚቀረው ማለት ነው 2 ኩንታልን ተሸክመህ 10 ጊዜ ክብደቱን ወደ ላይ የመሬት ስበት ባለበት ሁኔታ ራሱ ይዘህ መሄድ በጣም የሚገርም ነገር ነው በሚል የዓለም ድንቃ ድንቅና ሁነቶች መዝገብ ክብሮ ሰንስ ሰባሪ በሚል ይዞት የወጣው መረጃ ነው በርካቶችም እየተጋሩት ያለ ሐሳብ ነው በቀላሉ ሶስቱንም ተሸክሞ እንግዲህ ስፖርት ወይም ልምምድ ያመጣው ጥንካሬ ምን ያህል እስከዚህም ድረስ ከዚህ በፊት እናልባትም ብረትን በቀላሉ ሲያጥፍ ሰንሰለት ሲበጣጥ ሳይተነ ነበር ከረጅም ልምምድ በኋላ እንዲህ አይነት ወን ሊሆኑ የማይመስሉ ነገሮች ሲፈጸሙ እና ያለንና የሰው ልጅ አምሮውንም አካሉንም በእንዲህ አይነት መልኩ ካሰራ ያው ወጣ ያሉ ነገሮችን እናስተውላለን የፈጠራ ስራዎችም የምርምር ዓለምን የቀየሩ ስራዎችም በአምሮ የሚሰሩት በልምምድና በሙከራ ከረጅም ጥረት በኋላ መሆኑን የሚያሳይ መረጃ ነው ይለም ባዲስ ነገር ለመውጣት የሚደረገውንም ጥረት ያሳያል በተለይዎቹ ዓለም የምናየው የተለየ ነገር ይዞ ለመውጣት የሚደረገው ጥረት ሶስት ሰው ተሸክሞ መዝለል እንግዲህ ወነት ነው እኛ ባዶ ገመዷን ይዘን ስንት ጊዜ እንዘላለን ለላካላይ ጥንካሬያችን ለሁላችንም የቤት ስራ ነው በጣም እናመሰግናለን ሰይድ መልካም ቀን መልካም ቀን ለሁላችንም